መዝሙር 11 አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸው ከንቱ ነገር ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል፣ ታላቅ ነገር የምትናገረውንም ምላሳችንን እናበረታለን፣ ከንፈሮቻችን እኛ ናቸው። ጌታችን ማን ነው የሚሉትን ስለ ድሆች መከራ ስለ እስረኞችም ጩኸት እግዚአብሔር ይላል፣ አሁን እነሳለሁ፣ መድኃኒትን አደርጋለሁ፣ በእርሱ እገለጣለሁ። በምድር ላይ እንደተፈተነ 7 ጊዜ እንደተጣራ ብር የእግዚአብሔር ቃል ንጹሕ ቃል ነው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። ዝንጎች በዙሪያው ይመላለሳሉ፣ እንደ ገናንነትህ መጠን የሰው ልጆችን አጸናሃቸው። መዝሙር 12 አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼ ፊትህን ከኔ ትመልሳለህ? እስከ መቼ በነፍሴ ሐዘን እኖራለሁ? እስከ መቼ ልቤ ሁልጊዜ ትጨነቅብኛለች? እስከ መቼ ጠላቶቼ በላይ ይታበያሉ? አቤቱ አምላኬ ተመልከተኝ ስማኝም፣ ለሞትም እንዳያንቀላፉ ዓይኖቼን አብራቸው። ጠላቶቼንም አሸነፍኩ እንዳይሉ፣ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው። እኔ ግን በቸርነትህ ታመንኩ፣ ልቤም በማዳንህ ደስ ይለዋል። የረዳኝን እግዚአብሔር አመሰግናለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ። መዝሙር 13 ሰነፍ በልቡ እግዚአብሔር የለም ይላል፣ በሥራቸው ረከሱ ጎሰቆሉም። በጎ ነገር የሚሠራት የለም አንድም እንኳን የለም። የሚያስተውል እግዚአብሔርን ይፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተስተካክሎ በአንድነት አመፀ። በጎ ነገር የሚሠራት የለም አንድም እንኳን የለም። ጉሮሯቸው እንደ መቃብር የተከፈተ ነው፣ በምላሳቸው ሸነገሉ፣ ከከንፈራቸው በታች የእባብ መርዝ አለ። አፋቸው መራራ ነው፣ መርገምንም ተሞልቶአል። ደምን ለማፍሰስ እግራቸው ፈጣን ነው፣ ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቁትምና እግዚአብሔር መፍራት በዓይኖቻቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኀጢአትን የሚሠሩ ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። በዚያም ፈሩ፣ የማያስፈራውም አስፈራቸው። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችም ምክር አሳፈራችሁ። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። መዝሙር 14 አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራስ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡ እውነት የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹን የማይሰድብ
ኃጢአተኛ በፊቱ የተናቀ። እግዚአብሔርን የሚፈሩትን የሚያከብር ለባልንጀራው ምሎ የማይከዳ ገንዘቡን ባራጣ የማያበድር በንጹሐኑ ላይ መማለጃን የማይቀበል እንዲህ የሚያደርግ ለዘላለም አይታወክም። መዝሙር 15 አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አልኩት፣ አንተ ጌታዬ ነህ፣ በጎነቴን አትሻምና። ፈቃድን ሁሉ በምድር ባሉት ቅዱሳን ላይ ተገለጠ። ደዌያቸው በዛ፣ ከዚያም በኋላ ተፋጠኑ። በደም ማኅበራቸው አልተባበርም፣ ስማቸውንም ባፌ አልጠራም። እግዚአብሔር የርስቴ ዕድል ፋንታዬና ጽዋዬ ነው። ርስቴን የምትመልስ አንተ ነህ። ይይዙኝ ዘንድ ገመድን ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውል ያደረገኝ እግዚአብሔርን አመሰግናለሁ። ደግሞም በሌሊት ኩላሊቶቼ ይገሥጹኛል። ሁልጊዜ እግዚአብሔር በፊቴ አየዋለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ምላሴም ሐሴትን አደረገ። ሥጋዬ ደግሞ በተስፋ ያድራል፣ ነፍሴም በሲኦል አትተዋትምና። ጻድቅህንም በበስበስን ያይ ዘንድ አትተወውም። የሕይወትም መንገድ አሳየኸን። ከፊትህ ጋር ደስታን አጠገብከኝ፣ በቀኝ የዘላለም ፍስሐ አለ። መዝሙር 16 አቤቱ ጽድቄን ስማኝ፣ የልመኔንም አድምጠኝ። በተንኰለኛ ከንፈር ያልሆነ ጸሎቴን አድምጠኝ። ፍርዴን ከፊት ይወጣል፣ ዓይኖቼ ጽድቅን ያዩ። ዓይኖቼም ጽድቅን ይዩ። በሌሊት ጎበኘኸኝ፣ ልቤን ፈተንኸው። ፈተንከኝ፣ አመፃም አልተገኘብኝም። የሰውን ሥራ አፌ እንዳይናገር ስለ ከንፈሮቼ ቃል ጭንቅ የሆኑ መንገዶችን ጠበቅሁ። ሰኮናዬ እንዳይናወጥ አረማመዴን በመንገድ አጽና። እግዚአብሔር ሰምቶኛልና እኔም ጮኽሁ። ጆሮውን ወደ እኔ አዘንብል፣ ቃሌንም ስማ። ቀኝ ከሚቃወማት የሚያምኑብህን የሚያድናቸው ቸርነትህን ግለጠው። እንዳይም ብሌን ጠብቀኝ፣ በክንፎች ጥላ ሰውረኝ። ከሚያጎሳቁሉኝ ኃጥአን ፊት ጠላቶቼ ግን ነፍሴን ተመልክቷል። ጠላቶቼ ግን ነፍሴን ተመለከቷት፣ አንጀታቸውን ቋጠሩ። አፋቸው ትዕቢትን ተናገረ፣ አሁንም አባረሩኝ ከበቡኝም። ዓይናቸውም ወደ ምድር ዝቅ ዝቅ አደረጉ። እነርሱ ለንጥቂያ እንደሚሸምቅ አንበሳ ተሰውሮም እንደሚኖር እንደ አንበሳ ግልገል ተቀበሉኝ። አቤቱ ተነስ፣ ደርሳ አሰናክላቸው፣ ነፍሴንም ከጦር አድናት። ሰይፍ በእጅ ጠላቶቼ ላይ ናት። አቤቱ በምድር ካነሱ ሰዎች በሕይወታቸው ከፋፍላቸው። ከሰወርኮ ሆዳቸው ጠገበች፣ ልጆቻቸውም ጠገቡ። የተረፋቸውን ለሕፃናቶቻቸው ተው። እኔ ግን በጽድቅ ፊትህን አያለው፣ ክብርም በማየት እጠግባለሁ። መዝሙር 17 እንዲህ አለ። አቤቱ በኃይሌ እወድሃለሁ። እግዚአብሔር ኃይሌ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱ የምታመንበት ረዳቴ፣ መታመኜና የደህንነቴ ቀንድ መጠጊያዬም ነው። እግዚአብሔርን በጠራው ጊዜ ከጠላቶቼ ድናለሁ።
የሞት ጣር ያዘኝ፣ የዓመፅ ፈሳሽም አወከኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ። በቤተ መቅደሱም ቃሌን ሰማኝ፣ ጩኸቴ በፊቱ ወደ ጆሮ ገባ። ምድርም ተንቀጠቀጠች ተናወጠች፣ የተራሮች መሠረቶች ተነቃነቁ። እግዚአብሔር ተቈጥቶአልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱ እሳት ነደደ፣ ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ ወረደም። ጭጋግ ከእግሩ በታች ነበረ፣ በኪሩቤል ላይ ተቀምጦ በረረ። በንፋስ ክንፍም በረረ። መሰወሪያውን ጨለማ አደረገ፣ በዙሪያም ድንኳኑ ውኃዎች በደመናዎች ውስጥ ቋጠሩ። በፊቱ ካለው ብርሃን የተነሣ ደመናትና በረዶ የእሳት ፍምም በፊቱ አለፉ። እግዚአብሔር በሰማያት አንጐደጐደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ በተናቸውም፣ መብረቆችን አበዛ አወካቸውም። አቤቱ ከተግሣጽ ከመዓት መንፈስ እስትንፋስ የተነሣ የውኆች ምንጮች ታዩ፣ የዓለም መሠረቶች ተገለጡ። ከአርያም ላከ ወሰደኝም፣ ከብዙ ውኆች አወጣኝ። ከብርቶች ጠላቶቼ ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን መጠጊያዬ ሆነ፣ ወደ ሰፊ ስፍራም አወጣኝ። ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼ ንጽሕናም ይከፍለኛል። የእግዚአብሔርን መንገድ ጠብቄአለሁና አምላኬንም አልበደልሁም። ፍርዱ ሁሉ ሁልጊዜ በፊቴ ነበረና ጽድቁ ከኔ አልራቀም። ከእርሱ ጋር ንጹሕ ሆናለሁ፣ ከኃጢአቴም እጠበቃለሁ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼ ንጽሕና በዓይኖቹ ፊት ይከፍለኛል። ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከቅን ሰው ጋርም ቅን ትሆናለህ። ከንጹሕ ሰው ጋርም ንጹሕ ትሆናለህ፣ ከጠማማ ጋር ጠማማ ትሆናለህ። አንተ የተዋረደውን ሕዝብ ታድናለህና የትዕቢተኞች ዓይኖች ግን ታዋርዳለህ። አቤቱ አንተ መብራቴን ታበራለህና አምላኬ ጨለሜን ያበራል። በአንተ ከጥፋት እድናለሁና በአምላኬ ቅጥሩን እዘላለሁ። የአምላኬ መንገዱ ንጹሕ ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑት ሁሉ መታመኛቸው ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር እግዚአብሔር ማን ነው? ኃይልን የሚያስታጥቀኝ እግዚአብሔር ነው። መንገዴ ንጹሕ የሚያደርጋት፣ እግሮቼ እንደ ዋሊያ እግሮች የሚያበረታ፣ በከፍታ ቦታ የሚያቆመኝ፣ እጆቼን ሰልፍ የሚያስተምር፣ ለክንዴም የናስን ቀስት አደረገ። ለደህንነቴም መታመኛ ሰጠኝ፣ ቀኝ ተቀበለኝ። ትምህርት ለዘላለም ያጠናኛል፣ የሚያስተምረኝም ተግሣጽ ነው። አረማመዴ በበታቼ ያሰፋ፣ ሰኮኔም አልደከመም። ጠላቶቼን አሳድዳቸዋለሁ፣ ይይዛቸዋለሁም። እስካጠፋቸው ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም። ከእግሬ በታች ይወድቃሉ። በሰልፍም ኃይል ታስታጥቀኛለህ። በበላይ የቆሙትም ሁሉ በበታቼ ትጥላቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው። ጮኹ፣ የሚረዳቸውም አጡ። ወደ እግዚአብሔርም ጮኹ፣ አልሰማቸውም። በንፋስ ፊት እንዳለ ትቢያ እፈጫቸዋለሁ፣ እንደ አደባባይ ጭቃ ረግጣቸዋለሁ። ከሕዝብ ክርክር አድነኝ። የአሕዛብ ራስ አድርገህ ትሾመኛለህ። የማላቆ ሕዝብ ይገዛልኛል። በጆሮ ሰምተው ተገዙልኝ። የበዓል ልጆች ዋሹኝ። የበዓል ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬ ብሩክ ነው።
የመድኃኒቴ አምላክ ከፍ ከፍ አለ። አምላኬ በቀሌን ይመልስልኛል፣ አሕዛብን በታቼ ያስገዛልኛል። አሕዛብን በበታቼ ያስገዛልኛል። ከጥፎች ጠላቶቼ የሚታደገኝ እርሱ ነው። በእኔ ላይ ከቆሙትም ከፍ ከፍ የሚያደርገኝ እርሱ ነው። ከግፈኛ ሰው አድነኝ አቤቱ። ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡም መድኃኒት ታላቅ ያደርጋታል። ቸርነቱን ለቀባው ለዳዊት ለዘሩ እስከ ዘላለሙ ያደርጋል። መዝሙር 18 ሰማያት የእግዚአብሔርን ክብር ይናገራሉ። የሰማይን ጠፈር የእጁን ሥራ ያወራል። ቀን ለቀን ነገር ታወጣለች፣ ሌሊትም ለሌሊት ጥበብን ትናገራለች። ቃላቸው ያልተሰማበት ነገር የለም፣ መናገርም የለም። ቃላቸው ወደ ምድር ሁሉ ወጣ፣ ነገራቸውም እስከ ዓለም ዳርቻ ደረሰ። በፀሐይ ውስጥ ድንኳኑን አደረገ። እርሱ እንደ ሙሽራ ከእልፍኙ ይወጣል፣ በመንገዱ እንደሚራመድ አርበኛ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ መግቢያውም እስከ ዓለም ዳርቻ ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ንጹሕ ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኖችን ያበራል። የእግዚአብሔር መፍራት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክብር ከዕንቁ ይልቅ ይወደዳል። ከማርና ከማር ወለላም ይልቅ ይጣፍጣል። በባሪያ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ባሪያ ደግሞ ይጠብቀዋል፣ በመጠበቁም ብዙ ዋጋ ይቀበላል። ስተትም ማን ያስተውላታል? ከተሰወረ ኃጢአት አንጻኝ። ከልዩ ሰው ባሪያንም አድነው። ካልገዙኝ የዚያ ጊዜ ፍጹም እሆናለሁ፣ ከታላቁ ኃጢአቴ ነጻለሁ። የአንደበቴን ቃል ያማረ ይሁን፣ የልቤ ሐሳብ ሁልጊዜ በፊቴ ነው። አቤቱ ረዳቴ መድኃኒቴም መዝሙር 19 በመከራ ቀን እግዚአብሔር ይስማ፣ በያዕቆብ አምላክ ስምም ይቆምልህ። ከመቅደሱ ረድኤት ይላክልህ፣ ከጽዮን ይቀበልህ። መሥዋዕትን ያስብልህ፣ ቁርባንም ያለምልምልህ። እግዚአብሔር እንደ ልብህ ይስጥህ፣ ፍቃድን ሁሉ ይፈጽምልህ። በማዳን ደስ ይለናል፣ በእግዚአብሔር በአምላካችን ስም ከፍ ከፍ እንላለን። ልመና ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የተቀባው እንዳዳነው ዛሬ አወቅሁ። ከሰማይ መቅደሱን ይመልስለታል በቀኙ የማዳን ኃይል። እነዚያ በፈረሶችና በሰረገሎች ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተስተካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆም። አቤቱ ንጉሥን አድነው፣ በምንጠራ ቀንም ስማን። መዝሙር 20 አቤቱ በኃይል ንጉሥ ደስ ይለዋል፣ በማዳን እጅግ ሐሴትን ያደርጋል። የልቡን ፍቃድ ሰጠኸው፣ የከንፈሮቹን ልመና አልከለከልኸውም። በበጎ በረከት ደርሰህለታልና ክብሩ ዕንቁ የሆነ ዘውድም በራሱ ላይ አኖርህ። ሕይወትን ለመነ ሰጠኸውም፣ ለረዥም ዘመን ለዘለዓለሙ።
በማዳን ክብሩ ታላቅ ነው። ክብርና ምስጋና ጨመርህለት። የዘላለም በረከትን ሰጥተዋልና በፊትህ ደስታ ደስታ አሰኘዋለ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅ ጠላቶቹን ሁሉ ታግኛቸው፣ ቀኝም የሚጠሉን ሁሉ ታግኛቸው። ፊትህ በተቈጣ ጊዜ እንደ እሳት እቶን አድርጋቸው። አቤቱ በቁጣ አውካቸው፣ እሳትም ትብላቸው። ፍሬያቸው ከምድር ዘራቸውም ከሰው ልጆች አጥፋ። ክፋትም በአንተ ላይ ዘርግተዋልና መወሰን የማይቻላቸውን ምክር አሰቡ። ወደ ኋላቸው ትመልሳቸዋለ፣ ፊታቸውን ለመዓት ጊዜ ታዘጋጃለ። አቤቱ በኃይልህ ከፍ ከፍ አልክ፣ ጽናትንም እናመሰግናለን እንዘምራለን።